የሚያሳብደው ውሃ ከጊዜያት በፊት ባንዲት ከተማ በጀግንነቱ ስሙ ዝነኛ የሆነ አንድ ንጉስ ነገሰ። በከተማይቱ ካንዲት ጉድጓድ በስተቀር ምንም ውሃ የሚያገኙበት ምንጭ አልነበረም። የዚች ከተማ ጉድጓድ በጣሙ የትም የማይገኝ እጅግ በጣም ጣፋጭና ቀዝቃዛ ሁሉም ሰው ሊጠጣው የሚመኘውና የሚፈልገው ብቸኛ ውሃ መፍለቂያ ነበረች። በዚህም ምክንያት የከተማይቱ ህዝብ በጠቅላላ ከዚች ጉድጓድ ውሃ እየጠጣ ይረካ ነበር። ነገር ግን የዚች ከተማ ህዝብም ንጉሱም የንጉሱ መኳንንቶች አጃቢዎች በሙሉ ከዚህ ጉድጓድ በስተቀር ውሃ የሚያገኙበት ምንጭ ባለመኖሩ በጠቅላላ በጧት ወደ ጉድጓድ ውሃ ለማግኘት ይጎርፉ ነበር። ከዚያም የዚች ጉድጓድ ጣፋጭነትና ቀዝቃዛነት በሌሎች ከተሞች ሁሉ ተዳረሰ። በዚህም የተነሳ በሌላ ከተማ የሚኖሩ ህዝቦች ቅናት አደረባቸውና ከመካከላቸው በጥንቆላ ችሎታው የታወቀ አንድ ሰው መረጡ። ጠንቋዩም ለጥቂት ጊዜ ሲዘጋጅ ከቆየ በኋላ በአንድ ሌሊት ወደ ከተማዋ ገባ። በሰዓቱ የከተማዋ ህዝብ በሙሉ ተኝቶ ነበር። ከዚያም ያዘጋጀውን መርዝ በጉድጓዱ ውስጥ ጨመረበትና በዚያው ሌሊት ከተማይቱን ለቆ ወጣ። እንደተለመደው ሊሲነጋ ህዝቡ ሁሉ ከውሃው ይጠጣ ዘንድ ወደ ጉድጓዱ መምጣት ጀመረ። ነገር ግን ከወትሮ የተለየ ነገር ተፈጠረ። ህዝቡ ከውሃው መጠጣት በጀመረበት ቅጽበት ያብድ ጀመረ። የከተማው ህዝብ በሙሉ አበደ። ይህን ነገር ያልሰማው ንጉስም ውሃ ስለተጠማ ከአጃቢዎቹ ጋር ውሃ ሊጠጣ ወደ ጉድጓዱ ወረደ። በዚህ ጊዜ ህዝቡ ንጉሱ መምጣቱን አይተው እየሳቁና እየተቆጡ ንጉሳችንና አጃቢዎችን ተመልከቱ፣ ሁሉም አብደዋል እኮ። ንጉሱም ከእንግዲህ በኋላ በፍጹም ሊመራን አይችልም፣ ስለዚህ እሱን አውርደን ሌላ ንጉስ እንሹም ብለው ተማከሩ። ንጉሱ ወዲያው ህዝቡን እንደተመለከተ በከተማው ብቸኛ በሆነችው በዚያች ጣፋጭ ውሃ ምንጭ በሆነችው ጉድጓድ ውስጥ ህዝቡን ሁሉ ያሳበደ አንዳች መርዝ እንደተጨመረበት አወቀ። ነገር ግን መፍትሄ ቢያስብም ምንም ሊያደርግ እንደማይችል ተረዳ። ህዝቡም ወደ እርሱ አብልጠው ሲቀርቡ ወደ አጃቢዎቹና መኳንንቶቹ ዞረና፣ በሉ ከእንግዲህስ ምንም ምርጫ የለንም፣ ስለዚህ እኛም ከውሃው በመጠጣት ህዝቡን እንምሰል፣ ምክንያቱም ባበደ ህዝብ መካከል ጤነኛ መሆን ያጠፋናል ብሎ ከውሃው በመቅዳት ከአጃቢዎቹና ከመኳንንቶቹ ጋር እየተቀባበለ ጠጣውና እርሱም አበደ። ወዲያው ህዝቡ እሱ ወዳለበት ቦታ ሲደርሱ ንጉሱና አጃቢዎቹ ከነርሱ ጋር በቅጽበት በመመሳሰላቸው በመገረም አሁን ንጉሳችን ከብደቱ ድኗል፣ ወደ ትክክለኛ አእምሮም ተመልሷል፣ ስለዚህ እርሱ ይምራን በማለት ታላቅ ደስታን ማድረግ ጀመሩ። ተመልከት፣ ከብዙዋን ጋር መቆም ቀላል ነው፣ ለብቻ መቆም ግን እጅግ ከባድ ነው። ነገር ግን ለትክክለኛ ሐሳብና እውነት ብቻን እንኳን ብትቆም አትፍራ። ብትወድቅ እንኳን እንደ ዛፍ ፍሬ ነገ የምታፈራ የምታብብ ሆነ ውደቅ። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን ሰብስክራይብ፣ ላይክ እና ሼር ማድረጎን አይዘንጉ።